ያይቁ ማረፊያ የሆነች ሚስት ፈልጎ አንዲት ሴትን አገባ። የተጋቡለት ማታ ላይ ቁንጅናዋን ለማየት ከፊቷ ሲመለከት መልኳ የጠበቀውን ያክል ሳይሆን አገኘው። በርግጥም ከመጋባታቸው በስተፊት መልኳን አልተመለከተም ነበርና ፊቷን ሲመለከት በጣም ቆንጆ አይደለችም። የሰርጉ ቀን ላይ ተለይቷ ታደረ። ከዚያን ቀን ጀምሮ መለየቱ ቀጥሏል። ሚስቱ ይህንን ጉዳይ ስትረዳ ወደ ባሏ አነስ ጋር በመሄድ እንዲህ አለችው። መልካሙ ነገር በመጥፎ ነገር ተደብቆ ቢሆንስ አለችው። አነስም ከሚስቱ ጋር ገብቶ የዚያችን ሌሊት የጋብቻቸውን ወግ በቅጡ ጀመሩ። ነገር ግን አነስ ልቦናው ደስታን ልትሰጠው ስላልቻለች ለሁለተኛ ጊዜ ተለያት። ይህ መለየት ግን ለ20 ዓመታት ጭምር ነበር። ሚስቱ ነፍሰ ጡር መሆኗንም አላወቀም ነበር። ከ20 ዓመታት በኋላ አነስ ወደ መንደሩ ተመለሰ። ቤቱን ከማወቁ ጋር ወደ መስጂድ ሄደ። ሶላት መስገድ ፈልጎ መስጂድ ገብቶ ከሰገደ በኋላ ኢማሙ ትምህርት እየሰጡ ነበርና ተቀምጦ መከታተል ጀመረ። አነስ በሰማው ትምህርት ተገረመ። ስለ ኢማሙም ጠየቀ። ኢማሙ ማሊክ ይባላል አሉት። የማን ልጅ ነው አለ። የአንድ አነስ የሚባል ሰው ልጅ ነው። መንደሯን ለቆ ከሄደ 20 ዓመታት ሆኖታል አሉት። ኢማሙ ትምህርቱን ሲጨርስ አነስ ወደ ኢማሙ ማሊክ ጋር ሄደና ቤታቸው መሄድ እንደሚፈልግና አንድ ሰው በር ላይ ቆሟል፣ መልካሙን ነገር መጥፎ ነገር ደብቆት ይሆናል ብለው ንገሩልኝ አሏቸው። ኢማሙ ማሊክም እናታቸው ጋር መልእክቱን ሲያደርሱ እናት ቶሎ በል በር ከፍተህ አስገባው፣ እርሱ አባትህ ከመንገድ ተመልሶ ነው አለቻቸው። እናት ተለይቶኝ ሄዶ ነው፣ ዞር ብሎ አልጠየቀኝም በማለት አላማረረችም። አባቱን በመጥፎ አንስታም አታውቅም ነበርና ሰላምታቸው ሞቅ ያለ ነበር። ይቺ ናት ምርጥ ሚስት ብሎ ማለት። እውነትም የኢማሙ ማሊክ ኢብን አነስ እናት ቆንጅና በማየት አይለካም፣ ይልቁንስ በመልካም ስነ ምግባር አኽላቅ ቢሆን እንጂ።